አንተ ተፍተ ነው አራዶ ጋሺ አረ ተፍታል መቼ ሲነጫታን አፍቋል ይገርማል በጦርነት ጊዜ በመልፍ በታንክ ጆሬ ሲዘጋ ሳልሰማ 45 አመት ይገርማል አርባ አምስት አመት ሳልሰማ እንደው እንደምንም በባላኪ ምናምን ዳነ ለከ እንደደነ ወደ 45000 ወሬ በጆሬ ጠልቅ እኔ አንተ አባት ለ45000 ምየርኩኑ መልስ የሰጠው ለለለለለለ ወለለጅነት ተመልሻለሁ ሰይ እዚህ በኋላ ነፍስ እንዳወቀሰው ክፋትን አልሰራም ሰይ ለለለለለለለ ልጅኔ ከዚህ በኋላ ቲክቶክ አልጠቀምም ሰይ ዩቲዩብ ላይም ሰይ ወተቴን እየጠጣው ከእናቴ ጋር እየተጫወትኩ አሁን ቀለለለለ ኳሲን እየጫወታሉ ጨጋወካለ ሰይ ትልላ አስጠልጠይ ለመጣነት ለለለለለለለ ይሄ ብር ካለመብቃቱ የኮስሞ ብዛቱ በዛ ላይ ላንቺ አለመብቃቱ በዛ ላይ አንቺን አለመለየቱ ተጨናነኩልሽ እኔ መብራቱ አይ መብራቱ ያ ማንበብ ወዳለው በጣም በጣም ዋና በጣም ሞዶ ያነበብሻቸው ምን አነበብሽታለ? ወይ እንትን አይ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወደም። ያው ዘመናዊ የሆነ ነገር አላለ ፌስቡክ ላይ ኢንስታግራም ላይ ፖስት የሚደረጋውና ኮሜንት የሚባል ነገር አንድ ነገር አያቀተኝም። እኔ አዲስ ኮሜንት ነገር ካለ ፊፊ ጋር ደውሉ ነው የሚባል በዚህ ኦኬ በጣም አንባቢ ነው ተወዳዳሪ ዋናም እንደዛ ፋና በዚህ ውድድር በምን ያሸነፍሽ መስልሻል? እንግዲህ እኔ በችሎታዬ በቁንጅናዬ በጭንቅላት ባስተሳሰብ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ አይ ዶንት ኬር በዘመድ ነው ምናምን ማን ተጣላን እኮ እጄ ከማን ጋር ከልጅቷ ጋር ነው አበናት በምን ምክንያት ስናንተ ጋር እንትን ነበር ከዛ ተቃርበን እየወራን ምናምን ነገር ከዛ ታቃለን ለጸጉር ያለኝና መነካከት በቃ እኔ የጸጉር ስኬርሲቲ ስላለብኝ የተው ጸጉር መነካካት ደስ ይለኛል ከዛ እየወራን ምናምን ጸጉሯን እየነካከው መሃል ላይ ያበጠ ነገር አገኘ ምንድነው እቺ ልጅ ወርቃ ነው እንዲያበጠባት ምናምን ብዬ በደንብ ነካው አጄ ተሰነቀረ አረ ይሄ ምንድነው ምናምን ብዬ ጸጉሯን ገልጥላለሁ ለሁለት ጋርመንት ፋብሪካ የሚበቃ ጥቁር ክር እንዴ ይሄ ሁሉ ክር ምን ይሰራል ጭንቅላትሽ ውስጥ አልኳት አይ ሂማን ሄር እኔ ተሰፈውበት ነው አለች እንዴ ይሄ ሁሉ ክር አልኳት አው ምናምን ብላ ተንተዋተበች ምንድነው ብዬ በደንብ ገልጥላለሁ እሺ አረበናት ሆይ ሂማን ሄር አለ መሰፋት ሌላ ሂማን ሄር ተሰፋለች በቃ ምንም ይላት መላጣ ነች ልጅቷ ተሰብሪያው ቀለብ ለዚህንማን ወርደው ከበፌ ውስጥ እናት ሳት መጣ መልሽኛን ትሰው በጠጭብኛል ተላማው ፍልገለው ግን በኔ ምክንያት ለምን ኖርንሽ ሚያጥረው ምነው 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 በትመልሽኝ ምነው እንዴ እንዴ ቆንቀ ሳልነግርሽ ያምሉት ከላይ ሰፈር ያለው እንደሆነ ሁል ጊዜ ሚሰድረኝ ልጅ ከዛ በኋላ ከባበሩ ይወጣላችሁ ይሉ ከዛ በኋላ አንቺ ለማን ነው እሺ ቢይስ ለፍቶ የሮቶ ደብይ ፍደን ግብዲ ወድማ ታርቶት መጣ ከዛ ወድ ወድማ ታሽሊ ሮቶ ከዛ 50 ሳንቲም ወድቀኝ ከመንገድ ላይ ደግሞ ዛሬ ኳስ ልጫወት ወድኩ አመለከሽ እኔ ሽማግሌ አልፈልግም ተከለሽ እኔ በግ በግ ነው የምፈልገው እሱን ላክ እና አሰበታለሁ ትሄዳላ ታዲያ እንዴ አባቴ ደሙ ለበግ አባቴ እንበበልስ ታንዲ በቃ ሮሆተቢ ዋው
ቄስ አባቱ አንተ በለኝ ወይ ዛሬ ወይ ይሄን ገጠሪማ ዛሬ ሳልበሉ አላደረሰ አረ ጎበዝ አመነው ሟች ካስማስ ግባ እሺ ካስማስ ስራ ምንድነው ዘፋኝ ነኝ ዘፋኝ ዘፋኝ ሲኦል ቪአይፒ ነሽ አማን እኔ ሲጀመር ንግግር ላይ አደረኩት ማንንም የኢትዮጵያ ፒፕል ያቃለ እኔ ስራ ዜናን እንደውም ያቀረብኩት ክብር ዳኛ እሺ ከዘፈኖች ማላ ማን ነው ከንግግሮች ማላ አንዱ ማለት ሰላም ፍቅር ጤና ለኛ ደንቅ በርቅ ባለም እኛ ካስማስ ሁሉ ወይ ወይ የማይ ምን ንግግር ዜና ነው እንጂ ያቀርብከው ሂድ ሂድ ወደገነት ደሞ ምላሉ አዋስ አንዱ ማለት ነው ሞተር ገስቶ በቀዘ ሞተር ነው ከዛን ትራፊክ አስቆሞ ጥፋቴን ታቋላል አላቅም ማለት ምንድነው ያጠፋውታል መብራት ጥሰ ነው የመጣው የምን መብራት በቀን ያለው ኒውተን ሰከነ ቁጭ በል ወዴ ልትሄድ ቁጭ በል አዳሚ ምን ወዴ ነው ተደወለ በለው ቶኒ እኔ ልወለው ቻኔል ወለው ተደወለ አንዴ ምን እሺ ነው ጥራሽ ትንጫጫላችሁ ምን አለ ለትምርታችሁ እንደዚህ በሆናችሁ ከርሳችሁ ለመምላት እንደዚህ ተሆናላችሁ አ 5 ደቂቃ ብቻ ልውሰድ አይደል ሜሮ አይደል አው ሜሪ አው ሜሮ 5 ደቂቃ ብቻ ልውሰድና እቺ ምዕራፍ 3ን እንጨርሳት እቺን ዩኒት ከጨረስን በኋላ ተውታላችሁ 5 ደቂቃ ብቻ 25 ደቂቃ ኮና ስስም አታቤላ ሰዓት ያዝ 5 ደቂቃ ሲሞላ ማኑ ቢያስተምርም ዝም ብለን እንወጣለን እሺ ዩኒት 948 ፋራስ በ19 ቢላ ያያይሹ አንድ ሁለት መታ አድርግ አንዴ ልጎረስሽ ያያዩ ቀስብ ታብላ ማንንም ገበይ ከፈተው ሳሙኤል አንተ እንደ ጉርሶ በስመ አብ ወተዚህ ጋር ጉርሶ ያያየነ ነውጣ ውጣ አዮ ያለሽን አምጪ ለቤቱ ጆይንን አክተር ባልነ ਕੀ ਜ਼ਰੂਰਤ ਕਰ ਰਹਾ ਹੈ እነሱ ዲጋባቸው በመረኛ ነው ይቻላ ፒኤስ ይቻላል አዎ ይቻላል እንጫት በስንቷ ጠብቀኝ ይሄማኑ ኦ አደሙ ነኝ እድረም የፍቅር ሰው ይላል ዛሬ ወያኔ የባል በቃ አንድ ጣል ግድ ነው ምን ባክሽ ባዩን ጥያቄ ልጠይቅሽ ግሬ ገባይ እሺ ግን ጀስት ጆክ ነው እሺ አ ለቀል ነው አንዱ እንዲህ ለባል ምንድነው ለጾም ፍቺ ያለ አይደል ቆረጣ ቤት ይላል እሺ ወራጣ ቤት ሄደና 30 ብር ነው ያለኝ ምናምን ይላታል። አዎ 30 ብር ነው ያለኝ አረናን ተባበሪናም ሲላት አረና ቸግሬ ነውና ግባት ነውና ልሽቷሽ ነው ማለት ገብቶ ልክልሽቷ ልብሷ ሰጣውልክ እቋሌ ምስራይ አንቺ ምንድነው ምስሩሻ እና 30 ብር ከፍለ ምን ቸካ ማለት አሱናል ፉኮ አንተ ወይ ደንት ስዋጀም ትበውነ ነገር አንተ እማ ደንስ ሆነ ከፊቴ ዞር በልብ ሴክስ ላይ ከነና ካንተ ማን ነው ጎበዝ ሴክስ ላይ ማን ነው ጎበዝ
ቴክስ ላይ ከኔና ካንተ ማኑ ጎበዝ በቃ እናንተ የሰለጠናችሁ ሰዎች ናችሁ ስልጡን ናችሁ በቃ እኛ እንደ ፈረንጆቹ ይሆንና አይደለ በጣም ስልጡኖች ናችሁ እ ግማታም ሁለት እንግዲህ ልጅ የመሰላችሁ ሰዎች በሴክስ ላይ ከኔና ካንተ ማኑ ጎበዝ ደሞ እሱ ደሞ የስመት የኔ እንትን በጣም አንጀት አርስ ነው ምናን ብለ ደሞ መስመልሻለሁ በቃ እኔ ከዚህ በኋላ ሲጀመር ቪዲዮ አልሰራ በእንደዚህ ነገር ዙሪ የመጨረሻ ቪዲዮ ነው ግን ሁለታችሁም እንግዲህ ልጅ ነው መመስጠት ይሄን ብቻ አውቁ ከጆጋ ወደ ሰፈር እየተመለስን ነበርና የሰፈራችን ልጅ ያምሻን አገኘናት ሰላም ተባብለን ትንሽ እንደቆምን ፀሐዩ በጣም አደገኛ ነበር እናም ለምን ጥላችን ይዘን አናወራን ብለን ጥጋችን ይዘን እያወራን ጆ ማዮን ስራ ሰራ አጭር መሆኔን እያወቀ እሷ ፊት አቀፈኝ የዛኔ ነበር ጆ እንደምገለው ያወቅኩት ሁለተኛ ጅንዳት አጭር ነው ይወቀ።